ሰላም፣ እንዴት ናችሁ? ሁሉ ሰላም ነው? እግዚአብሔር ይመስገን፣ እኛ ደህና ነን። አሁን ባለፈው ቃል በገባው መሰረት የጸጉር ቅባት ነው ማሳያችሁ፣ ከመታጠቢ በፊት የምጠቀመውን። ይህም እንደምታዩት የኮኮናት የሽንኩርት አለ፣ ካስትሮል ኦይል አለ፣ የተልባ ቅባት ነው፣ ነጭ ሽንኩርት። ነጭ ሽንኩርትና ቀዩ ከኢትዮጵያ የመጣልኝ ነው። ያው አማርኛውን ታያትላላችሁ። ከዛ እዚህ ጋር ማኑካሃን ያለው ሞሪንጋ ሲድ ኦይል አለ። እነዚህን ቀላቅዬ አንድ ላይ ቂቤ ላይ ነው ያደረግኩት። ብዙ ጊዜ ግን ቂቤ አልጠቀምም። አሁን አጋጣሚ ስለ አለኝ ነው ላዩ ላይ ያደረግኩ እንጂ ባዶን ራሱ ደባልቄ ከኮኮናት ኦይል ጋር ጸጉሬን ተቀብቼው ለአንድ ሰዓት በዛ ከተባለ 2 ሰዓት ቆይቼ ነው የምታጠበው። ሶሪ እንግዲህ ድምጼ ጉንፋን ስለያዘኝ ነው፣ ትንሽ አየሩ ሲቀዘቅዝ ለዛ ነው የወፈረው። ይኸው እንደምታዩት አሁን ይሄ ሹሩባ ተሰርቼ የፈታሁት ነው። እንደምታዩትም ወዝም የለውም ድርቅ ብሏል። እና ማሳጅ አድርገውና እየከፋፈልኩ እቀባዋለሁ። የተጠቀምኩት ያው የተልባው ቅባቱም የአልመንድም አለ አይታችኋል፣ እና ኮከናት ካላችሁ ኮከናትም ለጸጉሬ ይስማማኛል የምትውልትን ቅባት ከቂቤ ጋር ደባልቄ ነው ያደረግኩ። እንዳልኳችሁ ቂቤው ግዴታ አይደለም። ለምንድን ነው የሚጠቅመው? ለጸጉር እድገት ይጠቅማል። ቀዩ ሽንኩርት ለፎሮፎር ለድርቀት ይጠቅማል፣ ለሚነቃቀልባችሁ ጸጉር። እንትኑ ደግሞ ከሌላችሁ ቂቤውም አንዳንዴ ምን አደርጋለሁኝ፣ ማዮኔዝ ውስጥም መጨመር ይቻላል። እሱ ማዮኔዝ በጣም ቆንጆ ነው፣ ጸጉር ያለሰልሳል። በእርግጥ አብዛኛውን ጊዜ ከውስጥ ከመጣ የቫይታሚን እጥረት ነው ጸጉር እንዲነቃቀል የሚያደርግ። ስለዚህ ሞር ኢንካሬጅ የማደርገው ከላይ ከምትቀቡት በበለጠ የምትበሉትን ማስተካከል። በተለይ ቫይታሚን ዲ የጸጉር በጣም ይነቃቅላል። ብዙ ሰው የቫይታሚን ዲ ዲፊሽንስ ያለበት እሱን ቼክ በማድረግ ቫይታሚን ዲ ቫይታሚኑን መውሰድ፣ ውጭ ፀሐይ ላይ መውጣት። እዚህ ጋር እንደምታዩት 2 ቪዲዮ በአንድ ላይ አድርጌን ይሰራለሁ ብላችሁ አጠራ አድርጌ አንዱን በቂቤ ነው የተጠቀምኩት፣ አንዱን ደግሞ ያለ ቂቤ የሰራሁት አለ። ጸጉሬ መጀመሪያ ላይ የምታዩት ቪዲዮ በኋላ ላይ የተቀረጸ ስለሆነ አሁን ከኋላ የምታዩት ነው መጀመሪያ ያለው የጸጉሬ ለውጥ ታዩታላችሁ። 2ቱ ቪዲዮ ላይ አንዱ ወደኋላ ያለው ቪዲዮ መጀመሪያ ላይ እየተጠቀምኩት ነው። ትወዱታላችሁ ብዬ ተስፋ አደርጋለሁኝ። በሌላ ቪዲዮ ደግሞ ለጸጉሬ የተጠቀምኳቸውን ቅባት እየሞከርኩ ያለሁት አለ። በተፈጥሮ ዘይት አድርጌ የምጠቀመው በሳምንት 2 ጊዜ 3 ጊዜ የምቀባው እሱን አሳያችኋለሁ። በተለይ ለወለዳችሁ ሰዎች ደግሞ የምመክረው የምትወስዱትን ቫይታሚን ከወለዳችሁ በኋላም እንዳታቆሙት። ጡት የምታጠቡም ከሆነ ቫይታሚኑ ይጠቅማችኋል ለልጆቻችሁ ለጸጉራችሁ እንደዛው። እና ቶሎ ቶሎ ደግሞ አለማበጠር፣ ምክንያቱም ሲበጠር በጣም ቶሎ ቶሎ ስለሚነቃቀል 1-2 ሳምንት 1 ሳምንት የቆያችሁ ወፈር ወፈር ያለ ሹሩባ መስራት። ሌላው የቫይታሚን ባዮቲን እጥረትም ይነቃቅላል። የሆርሞን ችግር ከመውለድ ጋር ከማጥባት ጋር የተያያዙ እነዚህ ሁሉ ጸጉራችን እንዲነቀል የሚያደርጉ ናቸው። በሙሉ እንደዚህ የከፋፈልኩኝ እያንዳንዱን ቀባዋለሁ። ከዛ መጨረሻ ላይ ግን እንደዚህ ከፈታትቼ ሁሉንም አንድ ላይ ማሳጅ አረጋለሁ፣ ሁሉም ከደረሰው በኋላ። እዛውም ውጭ ላይ ስለነበርኩኝ አጋጣሚ ተጠቅሜ ፀሐዩን ቂቤው ላይ ቫይታሚን ኢ አርጌ ቆዳዬን ተቀባው። ከዛ አንድ ላይ ሻወር ከጸጉሬ ጋር የወሰድኩት ይህንን ይመስላል። ከታጠብኩ በኋላ የምቀባቸውን ቅባቶች ሌላ ጊዜ ያሳያችኋለሁ። ቻው።